ዝም አልኩ አይደለ? ጫታ ብዙም ስለማልችል ነው። አንተ አውራ እኔ ሰማለሁ። ወይኔ ቀልዶች ያስቃሉ። አረ ቆንጆ ነክ እውነት ቆንጆ ነ። አትዝም ትላላ እኛ ቤት ማለት ነው ስጋ ምናምን ነገር ይሰራ። በር ከተንኳኳ ወይ ወተን ማዘር ነው ልጅ ምናስ ብላለን። አለበለዚያ ትሪዮን ይዘን ወደ መኝታ ቤት ቅጥጥጥ ነው የምናረገው። ሼር ብሎ ነገር የለም። እኛ ራስ ተሻምተን ነው የምታልቀው። እና በእናት ተጫወት። ምንድን ነው ዝም የምትለው? ደበረ እንዲሪ አውጣ። እንደዚህ አልወጣም። ተንጠለጠለ ሳብ በቃ። አይ እሱ ሲነሳ ደህና ሆንክ ስል ይሄ ነገር ሆናል። በናስ ለትጂ ሰምተሻል? ሲጂኛ ግብ ያለችው ድንገት ምን ጀምራለች? አው ትጃጭ ጠጉር ያለች በናስ አጭር ናት አይደል? አው አጠር ያለች። አው ቀሻታን በደም ቀይ ነገር ማለት አይዮ። አው ወቅሻት በጣም ድንገት። አው አው ድንገት ምን እንደሆነሽ ምን እንደሆነሽ ድንገት የማርያም ሰምቻት ነገረች አለች አይደል? አው አንተ ቅንድባ አንተ ቅንድባ እንዴት እንዳማረባት ልነግርሽ አልችልም። አው ይኸውልሽ ድንገት ወይ ማ ምን እንደል ታታምኝ ሰሎን ቀን ተሰራችሁ በጣም የሚያምር ተፈቀለም ነበራት ያስማት አታምኝ ማሙነ ረዘም ትል ነበር መሰለኝ ወይ ሳጠር ምትልባናት ትጃጥራ እርሽ ምን እንደሆነች ምን እንደሆነች አታውቂ። ረጅም ፀጉር ተሰርታ ብታይ በስማ ነው ነግዚ እንዴት እንዳማረባ ልነግርሽ አልችልም። እርሽ አሁን ነግስ ናታን አሁን ነግስ ናታን ስለትጅ ትንሽ ቀን ስትን ግን ከተምታሊባች ስላሴ 42 ኪሎ ሜትር ሩጫ ጀመሩ። እሺ በዚህ በኩል የኬንያ ባንዲራ ያዟል፣ በዛ ኢትዮጵያ ባንዲራ ያዟል፣ በዛ ሌላ ባንዲራ ያዟል። ተመልከው ከኬንያው ጋር ምን የኬንያ ደጋፊዎች ሆኑ ዝም ብሎ ነው ምናምን የማይረባ ቢሉት ኃይሌ ቆሞ ያው አንደኛው ጥቻ ሳይሻለው እያንዳንድሽ ይላል። እሺ ኢትዮጵያ ባንዲራ ይዞ ኃይሌ ኃይሌ ሲሉ ዞሮ ቆሞ ቴንክ ዩ በእውነት እናንተ ለኔ ያላችሁ ምናምን ቢልስ ብራዘር ኬንያው እዛ በጥሶ ገብቷል። እሱ እዚህ አስተያየት ሲሰጥ ይውላል። እሱ ስለዚህ ላጨበጨቡለት አስተያየት አይሰጥም። ይኸው ስማ፣ በዚህ ዘመን ቋንቋ ልንገራችሁ። ኃይሌ ላይክ ሲያደርጉትም አስተያየት አይሰጥም። እቺ ተገልብጣም አስተያየት አይሰጥም። እኔ አልገለብጥም የፈለገ ይመጣል። አይ እኔ ለአባት እንዴት አልመጣሁም? ባል ለመሆን ለመወዳደር ነው የመጣሁት። ይህንንም ከመንገድ ሰው ሰምቼ ከአባቴ ጠፍቼ ነው የመጣሁት። ይቺን አይታችሁ ነው ወይ? ይቺ ምን አላትኝ? ይቺ እኮ ጓንግ ለአካለ መጠን እንኳ ያልደረስኩ ገና አንድ ፍሬ ህፃን ልጅ ነኝ። አረ ቆይ ቆይ አባ፣ እንደው ምናልባት ብታጠፋ ባለቤቶ እንዴት ነው የሚቀጧት? አረ ይበቃ ይበቃል። ስማ ወይ አንተ፣ ይሄሉ ታክሲ ሰው ገንዘቡን ሰብስቦ ወጣ። አረ እሱን ነገር ሰምቻለሁ፣ ግን ሰምቻለሁ። በአምስት ሰዓት ስንት ሰው እንደተቀባበለ ከአምስት ሰው 120 ሺህ ብር ይዞ ጠፋ። ወረኛ የሚያውራ አሜት ይደርደር እኛ ሶነነ ፍቅር በፍቅር ያፈር ታስቦ የሸረበው ተክቦ ሆኗል የሚያገኘው ሰው በሰው ጉዳይ ምን አስጨነቀው? ባንድ ይወጣሉ ምን ኮነሰረው? ግፋ ይወዳ ልቤ ከለምዶ አይበቁ ለሸረጎዶ ግፋ ይወዳ ልቤ ከለምዶ አይበቁ። አባዬ አባዬ 10 ብር ስጠኝ። 8 ብር ምን ያደርግልሃል? 6 ብር 4 ብር አይበቃ? እንካ 2 ብር። ወንተንም ግን ፍራንክ ነው። ምኑ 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 ምኑ
እንደ ገዳይ እየተዘፈነለት ይለኝ ልጅነቱ ደስ ብሎ የድሮ ገዳይ ተለምኖ ነው የሚመጣው ተዘፍኖ ነው ገዳይ ነው የሚሰራው ለምሳሌ ለገዳይ ምን ያህል ዘፈን ይሰጡ ገዳየ ገዳየ ነረና ገዳየ ገዳይ ናና ገዳይ ናናና አይሸበል ገዳየ አይናማው ገዳየ ብዙ ናቸው ለመጥቀስ ያህል እንዴት ወሰኑትን አልኩና ያሁን ዘፋኞች ግን ለምንድን ነው ስለ ገዳይ የማይዘፍኑ ሲባል ራሳቸው ሞተዋል ከሞቱ እንዴት ብሎ በኮፒራይት ሞተዋል በግጥም ዜማ ሞተዋል ስለዚህ የሚዘፍኑት ስለ መሞታቸው ነው ሞቻለ ሞቻለ አንዳንድ ካራክተሮች ካያችሁ ማለት ነው የሚሰሩት ስራ የለም ማለት ጸብሬ ማትጠቀሙ አኔ ሲሰራ ይችላል ሄሎ ሄሎ ጤና ይስጥልኝ ሳሮን አየልኝ መልሼ ልደውልልሽ አሁን አይመቸኝም ቢዚ ነኝ አሁን ትንሽ ቆይቼ ልደውልልሽ ና ይሄን ቀበሬን ስንቴ ነው ተቆረጣልኩ ሂድና አባት ብሩን ተቀበል ሂደ በዜሮ ተቆርጠና ይሄን አና ደግም እኮ አረበስ ጉር መቆረጫ ሲታስበው ገንዘብ ከዛብ ላይ የሚቆርጥ ይመስላል እንደዛ ነው የምታስበው እንደ ወይ ከመሬት ሰብስቤ ማመጣ ነው ይመስላል ስንት 50 ብር እንደው ቢኖረኝ እዚህ ላይ ከጀለ ሰዎች ጋር ጨብስቤ ከፊት ዙርበል ይሄልኝ ዝፊ ዞር በልኝ አንተ ተወሰኑኛል ዞር በልኝ ችግር የለም እኔ እኮ እንደሌለ እኮ አቃለሁ ችግር የለም እማዬ የለኝም ብለዋል በቃ ሌላ ቀን ቆረጣለሁ አዳ ቦርሴና ከፕሌይ ላይ ሰጣለሁ ና ቦርሴና አረ በስማ ማሽ ይሆበልኝ ሰይ እንደዚህ ሁሌ በዜሮ ና ብላ ና ራትን ብላ ይሄ ቀርባና ኩ ስርዓት የለም እንደ ኮፊዮን ስቴወርድ ብርድ ስለሆነ ማሽ ብሬን ሌሎች የሴቶች ድክመትን ደግሞ ልንገራችሁ እዚህ ጋር ከሲንግል ጓደኛሽ ምክር ምሰሚ ዱቄት በጣም ማዝ ነው አንዳንድ ሴቶች አያለው ኢንስታግራም ላይም ፌስቡክ ላይም ዩቲዩብ ላይም ሲንግል ሆና ስለ ሪሌሽንሺፕ ልትመክር ትመጣለች ሲሪየስሊ ሲንግል ወንድ ሆኖ ሲንግል ሴት ሆና ሪሌሽንሺፕ ሊመክሩ ይመጣሉ ፉንፉን ይያሉ That shit is funny to me. Really, you don't got a man, but you can advise me shit. ሰላም የቲክቶክ ቤተሰቦቼ እንዴት ናችሁ? ዛሬ በአዲስ ቻሌንጅ መጥቻላችኋለሁ። ቻሌንጁ የሚሆነው ኩላሊትና ልባችሁን ለምትለግሱ በጎጥ መንገድ እንድትለግሱ ይደረጋል። እሱን ለግሳችሁ አጠር ያለ ቪዲዮ ተሰራላችሁና የለገሳችሁትን ኩላሊት ቪዲዮን አይተን አወዳድረን 3300 ብር በየደረጃው 3300 ብር እስከ አራተኛ ለወጣችሁ እንሸልማለን። እና ይሄን ነገር ስትኩላሊታችሁና ልባችሁን ስለግሱ ተደብቃችሁን ፖሊስ ምናምን እንዳያችሁ አመሰግናለሁ። ዋታምር ዋታፍር እቺ ግንድግር እግሯን አይታችሁታ ምን እንደሚመስል ፊቷስ ቢሆን መድፍ ፊት ኔቨር ማይንድ ዶር ዊንዶ ፊት አረዲያ እቺ አስቀያሚ እኔ አሁን ለሷን እሺ ነው በእናታችሁ ለሷን ሳለው ባላንዴ ዴይ ባላንዴ ዴይ ባላንዴ ጀመርኩኛው ሪቼ ተቀበለኝ በዴ
አዛጋ ኩች በላ ወይኔ አኮረፈች እንዴ እንዴ በላንዴ ዴ በላንዴ ሴ በላንዴ ዴ በላንዴ ዴ ሽክብ ያመረ ሰውታ ዘነጭ አይታይ ለማማለል ወዲ ቀረባለች።